ነው የመጣ ነው። በሁለተኛ ደረጃ ደግሞ በአሁኑ ጊዜ በመንግስት ስልጣን ላይ የመጡ እና በመንግስት ስልጣን ላይ ያሉ ቡድኖች ይህንን ለውጥ በሰላማዊ መንገድ እንዲሄድ ወስነው ለዚህ በር ስለከፈቱ ከነዚህ ጋር ስምምነት አድርገን ይሄ ለውጥ በጣም ሰላማዊ በሆነ መንገድ ግቡን እንዲመጣ አብረን ተካፍለን ግቡን እንዲመጣ የእኛን ተሳትፎ ለማምጣት የእኛን ተሳትፎ ሙሉ በሙሉ ለማድረግ ነው እዚህ ወስነን የመጣ ነው። ሊቀመንበሩ አቶ ዳውድ ኢብሳም በአጭርና በረጅም ጊዜ ድርጅታቸው የሚሰሯቸውን ተግባራት በተመለከተም ማብራሪያ ሰጥተዋል። የቅርብ ጊዜ እቅዳችን አንደኛ የኦሮሞ ሕዝብ በሰላማዊ መንገድ ትግል መንገድ እንዴት ነው መሆን እንዳለበት ከሕዝቡም ጋር ከወጣቶችም ጋር ከአባሎቻችንም ጋር የሰላማዊ መንገድ ትግልን ስነ ስርዓትና አካሄድ ይህንን ሙሉ በሙሉ አብረን እንወያያለን፣ ስልጠና እናደርጋለን። የሰላም መንገድ ትግል አዲስ አይነት ስነ ስርዓትና ዲሲፕሊን ነው የሚፈልገው። ይህንን በአጭር ጊዜ ውስጥ ሰላማዊ መንገድ ማለት ምን ማለት እንደሆነ ከህዝባችንና ከወጣቱና እንደዚሁም ከአባሎቻችን ጋር ከሰራዊቱ ጋር ይህንን ስልጠናና ውይይቶችና አስፈላጊ የሆኑትን እርምጃዎች እንወስዳለን። በሁለተኛ መንገድ ደግሞ ከመንግስት ጋር ቀጣይ ውይይት ይሄ ለውጥ ግቡን የሚመታበትን በሁሉም መስክ የጸጥታ እንደዚሁም ደግሞ የዲሞክራሲያዊ እንቅስቃሴ እና ስነ ስርዓቱ ይሄ ምን መሆን እንዳለበትና ህዝቡም ይህንን መረዳት እንዴት ነው የሚያስፈልገው። ሶስተኛ ደግሞ የተቃዋሚ ድርጅቶች በሙሉ የኦሮሞ ነጻነት ግንባርን ጨምሮ በዚህ ሰላማዊ ትግል ውስጥ መከተል ያለባቸው ስነ ስርዓትና አግባብ እንደዚሁም ህጎቹ በመንግስት በኩል የሚጠበቅ ከነዚህ ተቃዋሚ ድርጅቶች የሚጠበቀውን እነዚህ በውይይት መልክ ማስያዝ ውስጥ ከፍተኛ ተሳትፎ ለማድረግ እንፈልጋለን። የረጅም ጊዜ እቅዳችን ደግሞ በኢትዮጵያ ውስጥ በአጠቃላይ ዋነኛው የዲሞክራሲያዊ ስርዓት እንዲሰፍን ለብዙ አመት ትግል የተደረገበትና ብዙ መስዋዕት የተከፈለበት ነው። በዚህ ውስጥ የኦሮሞ ህዝብ ከፍተኛ መስዋዕት ከፍሏል። ይሄ ዲሞክራሲያዊ ስርዓት እንዲሰፍንና ህዝቡ በራሱ መሪዎቹን ከታች እስከ ላይ እንዲመርጥና የፖለቲካ ስልጣኑን በእጁ እንዲያስገባ ዋነኛው ምኞታችንና የታገልንበት ነው። ይሄ በቅርብ በሩቅ ግባችን ከመንግስትና ከሌሎች ኃይሎች ጋር ይሄ ስራ ላይ እንዲውል ምኞታችንና እቅዳችን ነው። ተመልካቾቻችን፣ የኦሮሞ ነጻነት ግንባር ኦነግ ሊቀመንበር አቶ ዳውድ ኢብሳ ከደቂቃዎች በኋላ ወደ መስቀል አደባባይ ያቀናሉ። በዛ ያለውንም ስነ ስርዓት በቀጥታ እሳቸው እንደደረሱ የምናስመለክታቸውናል። ወደ ሌሎች ዜናዎች አልፋለሁ። በኢትዮጵያና በኤርትራ መካከል አዲስ የሰላም ስምምነት ሊፈረም መሆኑ ተገለጸ። በነገው ዕለት በሳውዲ አረቢያ በሚካሄደው የሰላም ስምምነት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድና ፕሬዚዳንት ኢሳያስ አፈወርቅ እንደሚገኙ የተባበሩት መንግስታት ድርጅት ቃል አቀባይ አስታውቋል። እንደ ቃል አቀባዩ ማብራሪያ ስምምነቱ የሚካሄደው በሳውዲ ንጉስ ሰልማን አዘጋጅነት በጅዳ ከተማ ነው። በስነ ስርዓቱ ላይም የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ እና የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ይገኛሉ ተብሎ ይጠበቃል። At the invitation of the custodian of the two holy mosques and king of the kingdom of Saudi Arabia, His Majesty Salman bin Abdul Aziz Al Saud, የሳውዲ አረቢያ ንጉስ ሰልማን ቢን አብዱል አዚዝ አል ሳኡድ ያደረጉላቸውን ግብዣ ተከትሎ ዋና ጻፊ አንቶኒዮ ጉቴሬዝ ወደ ጅዳ በመሄድ እሁድ የኢትዮጵያና የኤርትራ መሪዎች በሚያከናውኑት የሰላም ስምምነት ፊርማ ላይ ይገኛሉ። ስምምነቱ አዎንታዊ መንገድ የያዘውን የሀገራቱን ግንኙነት ይበልጥ እንደሚያጸናው እምነት አለ በእኛ በኩል። ከርሳቸው በተጨማሪ የአፍሪካ ህብረት ኮሚሽን ሊቀመንበር በስነ ስርዓቱ ላይ እንደሚገኙ መረጃ አለን። ዘገባው የአልጀዚራ ነው።
የኢትዮጵያ አየር ኃይል ባልሸባብ ላይ ጥቃት መፈጸሙን አስታወቀ። የምስራቅ አየር ምድብ ተዋጊ ሄሊኮፕተር ስኳድሮን ነው በአሸባሪ ቡድኑ ላይ ጥቃት የፈጸመው ተብሏል። የኢትዮጵያ አየር ኃይል ለኢትዮጵያ ቴሌቪዥን እንዳስታወቀው ሰሞኑን የተዋጊ ሄሊኮፕተር ስኳድሮን ከደቡብ ምስራቅ እዝ እግረኛ ሰራዊት ጋር የጋራ ቅንጅት በመፍጠር ባልሸባብ ቡድን ላይ በወሰደው የአየር ላይ ጥቃት ዘመቻ ያስመዘገበው ድል አንዱ ተጠቃሽ ነው። የአየር ኃይል ዋና አዛዡ ብርጋዴር ጀነራል ይርማ መርዳሳም በተካሄደው ዘመቻ ባልሸባብ ላይ ከፍተኛ የሰብአዊ ቁሳዊና ሞራላዊ ውድመት እንደደረሰበት ተናግረዋል። አየር ኃይሉ የሀገሪቱን የአየር ክልል ከመቼውም ጊዜ በላቀ ቁርጠኝነትና የወትሮ ዝግጁነት ደረጃ በአስተማማኝ ሁኔታ ከመጠበቅ ባሻገር ለምድር ኃይሉ ጠንካራ ድጋፍ በመስጠት በሀገሪቱ ላይ የሚቃጣ ማንኛውም ወረራና የሽብር ድርጊት በአጭር ጊዜ ለመመከት የሚያስችል ጠንካራ ተቋም መሆኑን ብርጋዴር ጀነራል ይልማ መርዳሳ አስታውቋል። አየር ኃይላችን ዝግጅቱ አንድ ጊዜ ተሰርቶ አንድ ጊዜ የሚቆም አይደለም። ቀጣይ የሆነ ዝግጅነቱ እና አሁንም በማንኛውም አቅጣጫ ሊቃጣ የሚችለውን የማንኛውም ጥቃት ለመከላከል የሚያስችል ቁመና ላይ ይገኛል ብሎ ማስቀመጥ ይቻላል። የአየር ኃይል ዋና አዛዡ ብርጋዴር ጀነራል ይልማ መርዳሳም ለዚህ ዘመቻ ስኬት ድርሻቸው ላበረከቱ የአየር ኃይል ሰራዊት አባላት በተለይም ይህንን ታላቅ ግዳጅ ለተወጡ ተዋጊ ሄሊኮፕተር ስኳድሮን ለምድቡ የሰራዊት አባላት ምስጋና አቅርበዋል። ለወደፊትም እጅ ለእጅ ተያይዘን እንደዚህ አይነት አመርቂ የሆኑ ውጤቶችን በማንኛውም ጊዜ በሕገ መንግስትና ሕገ መንግስታዊ ስርዓቱ ላይ በሕዝባችን ላይ በሀገራችን ሉዓላዊነት ላይ የሚቃጡ ጥቃቶችን በአጭር ጊዜ መመከትና ማጥቃት እንደምንችል ይሄን ስራ ደግሞ አጠናክረን አብረን ለወደፊትም አቅማችንን እየገነባን መሄድ እንዳለብን ምስጋናዬን ለማስተላለፍ ፈልጋለሁ። የዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ቴሌቪዥን ነው። የጸረ ሽብር ህጉ ለፍትህ ስርዓቱ መበላሸትና ለፖለቲካ ምህዳሩ መጥበብ ምክንያት ሆኗል የሚሉ ወገኖች አሉ። የጸረ ሽብር ህጉን መንግስት ለማሻሻል በጠቅላይ አቃቤ ህግ የተቋቋመው የህግና ፍትህ ጉዳዮች አማካሪ ምክር ቤት ወደ ስራ ገብቷል። አማካሪ ምክር ቤቱ ከዘርፉ ባለሙያዎች ጋር አዋጁ ይሻር ወይንስ ይሻሻል